now okay good አሁን እስካሁን ድረስ ምን አድርገናል ዲፋይን አድርገናል ዲዛይን አድርገናል ኤአር ዳያግራም አሲዩም እንደው የተንሻፈፈም ቢሆን ኤአር ዳያግራም እንደተሰራ አሲዩም አድርጉና ይሄ ነገር ተሰርቷል ስለዚህ ይሄ ሁሉ አለኝ እነዚህ ቴብሎች ናቸው ቴብሎቹን ሪሌሽንሺፕ ሰርታችኋል ብላችሁ አሲዩም አድርጉና ይሄ ነገር ቴብሎቹ አለቁ ስለዚህ ምን ታደርጋላችሁ የምትሰሩበትን ኢንቫይሮንመንት ሴትአፕ ታደርጋላችሁ በደንብ እስካሁን ድረስ ዳታቤዝ ስትማሩ አይታችሁ ከሆነ ሁላችሁም የምትጠቀሙት ቱል SQL Server Management Studio ነበር አይደል ቪዥዋል ስቱዲዮን መጠቀም ትችላላችሁ ቪዥዋል ስቱዲዮን የማታውቁ ሰዎች ካላችሁ በነፃ ነው Visual Studio install ለማድረግ let me just come here and then let me install for you guys let me show you how you can install እስቲ መጡና Google ጋር ገብታችሁ ሰርች አድርጉት Visual Studio 20 Studio 2090 ፍሪ ነው በነገራችን ላይ ኦኬ በተለይ ዲቨሎፐር ቨርዥኑን እና Visual Studio 2019 እንትሉና ዲቨሎፐር ቨርዥኑን እና እንትኑ ኮሚኒቲ ቨርዥኑ ነፃ ነው ይሄ ኮሚኒቲ ቨርዥኑ ነፃ ነው ፍሪ ዳውንሎድ ታደርጋላችሁ ይሄን ኮሚኒቲ ቨርዥን ከጫናችሁ እንደውም 2022 መጥቷል አያችሁታል ስለዚህ 2019 ነበር ነው ያልኩት ግን የፈለጋችሁት መጫን ትችላላችሁ ይሄን ከጫናችሁ በኋላ ቪዥዋል ስቱዲዮን ኦፕን አድርጋችሁ ዳታቤዝ ፕሮጀክት ክሬት ማድረግ ትችላላችሁ አሪ ጋይስ ፎሎዊንግ ስለዚህ እንዴት እንደምታደርጉ ላሳያችሁ ቪዥዋል ስቱዲዮን ኦፕን አድርጋውን እስካሁን ድረስ እንሰራ የነበረው ማንን ነበር የምንጠቀመው ብያችኋለሁ SQL Server Management Studio ነው አይደል SQL Server Management Studio መጠቀም ትችላላችሁ ኦር ደግሞ ቪዥዋል ስቱዲዮን ተጠቅማችሁ ዳታቤዝ ጋር ኮኔክት አድርጋችሁ መጠቀም ትችላላችሁ ማለት ነው መጀመሪያ ግን SQL Server በራሱ መጫን አለበት SQL Server ሳይጫን ቪዥዋል ስቱዲዮን መጠቀም አንችልም ኦኬ ማለት SQL ሰርቨሩ መጫን አለበት መጀመሪያ አይደል ስለዚህ መጀመሪያ ሰርቨሩን ትጭናላችሁ ሰርቨሩን ከጫናችሁ በኋላ ቪዥዋል ስቱዲዮ ወይንም ደግሞ SQL Server Management Studioን ላውንች ታረጉና ከሁለት አንደኛው ትጠቀማላችሁ ማለት ነው ኦኬ እነዚህ ሁለቱ ቱሎች ናቸው ማለት ነው እነዚህን ቱሎች አግሬሲቭሊ መጠቀም ይኖርባችኋል ስለዚህ ኢንቫይሮንመንት ሴትአፕ ስታደርጉ ለመጀመሪያ አንድ ካምፓኒ ውስጥ ስትገቡ የምትጠይቁት ጥያቄ ምንድነው ቪዥዋል ስቱዲዮ አላችሁ እንዴ SQL Server Management Studio አለ ተጭኖልኛል ቼክ ማድረግ ማለት ነው ኮምፒውተራችሁ ላይ ከተጫነ ተጭኗል ኦኬ you can continue ካልተጫነ ደግሞ የመጀመሪያው ስቴፓችሁ ምንድነው የሚሆነው ማለት ነው መጫን ማለት ነው ይሄ የመጀመሪያው ስቴፓችሁ አሁን ብዙዎቹ በጣም እንትን ሚስ የሚያደርጉት እሱ ነው ኦኬ ቪዥዋል ስቱዲዮን ጫንኩኝ ከዛ በኋላስ እንዴት ላድርግ አሁን ተጭኗል ቪዥዋል ስቱዲዮ or SQL Server Management Studio ተጭኗል so what is the next step the next step የሚሆነው ምንድነው ተጭኗል ካልዋችሁ ኦኬ ሰርቨሮቹ ያሉበት ኢንቫይሮንመንት ንገሩ ለምሳሌ አሁን አንድ ዳታቤዝ ዲቨሎፕ ልታደርጉ ነው ሰርቨሩ መጀመሪያ ሴትአፕ መደረግ አለበት ሴትአፕ የምታደርጉት እናንተ ሳትሆኑ ኢንፍራስትራክቸር ቲሙ ነው ሴትአፕ የሚያደርግላችሁ ስለዚህ እስኪ ሰርቨር ኔሙን ንገረኝ ትሉታላችሁ ሰርቨር ኔሙን ይነግራችኋል ሰርቨር ኔሙ in the form of ለምሳሌ አሁን እዚህ ጋር እንምጣና ይሄው እንትን ሊሆን ይችላል አጀር ላይ ያለ ሰርቨር ሊሆን ይችላል ይሄን ያው ለምሳሌ ሰርቨር ኔም አለ ይሄንን አድራሻና ስማችሁንና ፓስወርዳችሁን ይነግሯችኋል ማለት ነው ኦኬ ፓስወርዳችሁን መቀየር አለባችሁ አክሰስ ታደርጉታላችሁ ማለት ነው ለምሳሌ እኔ አሁን ኦኬ አጀር ላይ ያለ ዳታቤዝ ነው ይሄ ከዛስ አይዲው አያችሁት ይሄ ሰርቨር ኔሙ ነው SQL Server Authentication የተጠቀምኩት ዩዘር ኔሙ ይሄ ነው ፓስወርዱን ይሄን እናመጣና እንዲያድርጌ አይ ቲንክ ካረሳውት በስተቀር እንደዛ አድርጌ ኮኔክት ለዋለሁ ማለት ነው በማን በSQL Server በራሱ SQL Server Management Studio ማለት ነው ኦር ደግሞ ይሄንን አሁን ቆይ ይምጣላችሁ ይሄው ይሄ መጣልኝ ማለት ነው ዛትስ ማይ ዳታቤዝ ያችሁ ዳታቤዝ ያለኝ የአይቢ ምናምን ዲቢ የሚባላልኝ ቴብሎቹ እነዚህ ናቸው ዝም ብዬ ሳምፕል ቴብል ነው ፕሪፔር ያደርኩላችሁ ለእናንተ ያለኝ ማለት ነው ይሄ መጀመሪያው ስቴፕ ነው ሁለተኛው ኦፕሽን ደግሞ ምንድነው ቪዥዋል ስቱዲዮ ላይ ትሄዱና you can create a project ፕሮጀክቱን ክሬት ስታደርጉ የዳታቤዝ ፕሮጀክት ነው እንትን ላውንች ማድረግ ያለባችሁ ስለዚህ እዚህ ትመጡና ዳታቤዝ ልበለው you see SQL Server Database Project የሚል ስለዚህ SQL Server Database Project ነው ትሉታላችሁ አድቫንቴጁን እንግዲህ ቪዥዋል ስቱዲዮ ላይ ሄዳችሁ እንደ ፕሮጀክት ክሬት ማድረግ ትችላላችሁ ማለት ነው ይሄንን በተለይ C# ላይ አሁን የሚቀጥለው ጊዜ ታስተምራችሁ በዚህ ነው የምታዩት ኦኬ SQL Serverን እንደዚህ አክሰስ ማድረግ ትችላላችሁ እዛ የተጫነውን SQL Server ከዛ እዚህ ልምጣና የትጋል አድርግልኝ ሲለኝ I have to specify where it should be ሁለቱም አንድ አይነት ናቸው ባይዘው አሁን ማሳያችሁ አይዘር በቪዥዋል ስቱዲዮ ኦር በSQL Server Management Studio መጠቀም ትችላላችሁ ኦኬ ስለዚህ እዚህ ልምጣና where is project የሚላለኝ እዚህ ፕሮጀክት የሚባለው ፎልደር ላይ DB ፕሮጀክት ነው ማን ነበር የሚባለው ስሙ ቅድም ያልኳችሁ ሆም ሬንታል ማኔጅመንት ሲስተም እንደዚህ የሚባል ነው አልኩት ከዛስ ክሬት አልኩት ይሄ እንግዲህ SQL Server Management ፕሮጀክት እየሰራው ነው ማለት ነው ኦኬ ያ አንደኛው እንግዲህ ኦፕሽን ነው አሁን ሁለት ነገሮችን ነግራችኋለሁ አንደኛ የምትሰሩበትን ኢንቫይሮንመንት ነው ሴትአፕ እያደረጋችሁ ያላችሁ ሎካሊ እናንተ ማሽን ይሰጣችኋል ላፕቶፕ ይሰጣችኋል ላፕቶፓችሁ ላይ ሁለቱ መጫናቸውን ቼክ ታደርጋላችሁ ቪዥዋል ስቱዲዮ ወይንም SQL Server Management Studio ሁለቱም ቢጫኑ ደግሞ ይመረጣል ምክንያቱም ስዊች ማድረግ ትችላላችሁ መለማመድ መቻል አለባችሁ ቴክኖሎጂውን አትፍሩት ኦኬ ናው እንደዚህ ያደርግልኛል እንደምታዩት let me bring for you guys እንደዚህ ይሆናል እዚህ ጋር መጣችሁ ስቶር ፕሮሲጀር ክሬት ማድረግ ትችላላችሁ ቴብሎችን ክሬት ማድረግ ትችላላችሁ ልክ እንደ ማንኛውም ራይት ክሊክ ታደርጋላችሁ ተመልከቱ
እዚህ ጋር መጣችሁ አድ ትሉታላችሁ። አድ ስትሉት ይሄው ቪው ትፈልጋላችሁ፣ ቴብል ትፈልጋላችሁ ይላችኋል። ይታያችኋል። እዚህ ጋር ስቶር ፕሮሲጀር ትፈልጋላችሁ ይላችኋል። ሶ ዩ ካን ክሬት ፎር ኤግዛምፕል ቴብልን ክሬት ክሊክ ታደርጉታላችሁ። ቴብልን ክሬት ክሊክ ስታደርጉት ቴብል ኔሙ ማን ልበልላችሁ ይላችኋል። ማን ነበር የመጀመሪያው ቴብላችን? አይደል? ፕሮፐርቲ ያልነው አይደል? ፕሮፐርቲ ያልኩት። ከዛስ ኢንተር ስለው አውቶማቲካሊ ዲዛይኑንም ኮዱንም ይጽፍልኛል ከታች። ዩ ሪሜምበር ይሄው ክሬት ቴብል የሚባል ጀመረልኝ። ይታያችኋል እዚህ ጋር ጉድ። እዚህም ጋር ደግሞ ከላይ ይታያችኋል ማለት ነው። ለምሳሌ ይሄንን ልምጣና አይዲ ሳይሆን ፕሮፐርቲ አይዲ በልልኝ አልኩት። ፕራይመሪ ኪ ነው አልኩት። ጉድ። ከዛስ ኮማ ነው አይደል? እንደዛ ነው የተማራችሁት አይደል? ከዛስ ፕሮፐርቲ አድሬሱን አልኩት 1 የሚባል ዋርካር ምንድነው ያደረኩት 50 ልበለው። ዩሲ እዚህ ጋር ልክ ይሄንን ኢንተር ሳደርግ እዚህ ጋር እንደጻፈልኝ እያያችሁት ነው። ይሄ አሁን በቪዥዋል ስቱዲዮ የምትማሩት ይሄንን ነው ማለት ነው ለወደፊት። ኦኬ ከዛስ ይሄንን አድሬስ ቱ ልበለው። ከዛስ እዚህ ጋር መጥቼ ሲቲ ልበለው። ኦኬ ጉድ። አድሬስ ቱ ይችኛውን ላጥፋት። ፐርፌክት። ከዛስ እዚህ ጋር ልምጣና ፔስት ልበለው። እንደገና ሲቲ ስቴት ልበለው። አሁን ስቴት የሚባለው ነገር ስቴት የሚባል ኪወርድ ስላለ በብራኬት ታደርጉታላችሁ። አዛ ታይም ምን እንደሆነ ያውቀዋል ማለት ነው። ሪዘርቭድ ወርድ አይደለም ማለት ነው። አያችሁት አሁን እንዴት ቢዩቲፉል እንደሆነ እያያችሁ ነው አይደል? ስለዚህ ይችን ነገር ምን አደረኩኝ? ወደ ላይ ላርጋት። ይችን ተመልከቱ። እዚህ ጋር እንደዚህ ላምጣው። እንደዛ አደረኩት። ከዛስ ሀፍቱ ካም ሄር። ከዛስ ዚፕ ልበለው። ዚፕ ኮድ አልኩት። ኦኬ እንደዛ አደረኩት ማለት ነው። ሶሪ ባርካ። ኦኬ እንደዛ አደረኩት። ይሄው ቴብሎቹን እዚህ ጋር ክሬት እያደረገልኝ እንደመጣያችሁት ልክ ስኩዌር ሰርቨር ላይ ሁለቱንም በአንድ ላይ እንደሚያመጣላችሁ ማለት ነው። ስለዚህ ቤዝድ ኦን ዘ ቾይስ ኦፍ ዩር ቴክኖሎጂ እንደዛ ማድረግ ትችላላችሁ ማለት ነው። ኢሚዲየትሊ ይሄን ጨርሳችሁ ሴቭ ስትሉት ኢት ኢዝ ሴቭድ ራይት ዴር። ፕሮፐርቲ የሚባል ስኩዌር ሰርቨር ስክሪፕት ነው ክሬት ያደረገላችሁ። ይሄንን ወስዳችሁ ለዲቨሎፐሩ ሼር ማድረግ ትችላላችሁ። ሼር የምታደርጉበት ደግሞ ሪፖዚቶሪ ይባላል። ሪፖዚቶሪ የሚለውን ከዚህ ቀጥ ያሳያችኋለሁ ማለት ነው። ኦኬ ይሄን ነገር እንደዚህ ታደርጋላችሁ። ኦል ዳት ዛ የሰራችኋቸውን ዳታዎች በሙሉ ኤክሴል ላይ የሰራችኋቸውን በሙሉ ዌር ኢዝ ማይ ኤክሴል እዚህ ጋር የሰራናቸውን በሙሉ ኮፒ ፔስት ታደርጓቸውና ዳታ ታይፓቸው ጋር ታመጣላችሁ። እዚህ ጋር እዚህ መታችሁ መስራት ትችላላችሁ ማለት ነው። ያንኛው ኦፕሽን ነው። ሁለተኛው ኦፕሽን ደግሞ እዚህ ትመጣላችሁ። ከዛስ ይችን ነገር ክሊክ አድርጋችሁ ክሬት አድርጋችሁ መስራት ማለት ነው። ይሄ ኮንቪኒየንት አይደለም ብዙ ጊዜ። ኦኬ አይ አድቫይዝ ዩ ጋይስ ቱ ዩዝ ቪዥዋል ስቱዲዮ ኢንስቴድ ኦፍ ስኩዌር ሰርቨር ማኔጅመንት ስቱዲዮ ማለት ነው። ኦኬ ምክንያቱም ሞር እየለመዳችሁ ወደ ቴክኖሎጂው እየቀረባችሁ ትመጣላችሁ። ኮድ መጻፍ እየለመዳችሁ ትመጣላችሁ ማለት ነው። ናው አይ ፊኒሽ ዚስ ዋን ፕሮፐርቲን ጨረስኩኝ እንደው አስዩም አድርጉና ከዛ ሁለተኛውን ቴናንት ነው ማለት ነው። እዚህ ጋር መጣው። ከዛስ ቴብል ክሬት አደርጋለሁ። ማን ነው ቴብል ስሙ ሲለኝ ቴናንት ስለዋል። ኦኬ ሄሬ ክሬት ቴናንት ሳለልኝ ከዛስ እዚህ ልምጣና ቴናንት አይዲ ነው አለው አይደል? ከዛስ ፕራይመሪ ኪ ነው። ከዛ አድሬስ ዋን ኦር ፈርስት ኔም አይደል? ምን ነው ላስት ኔም date of birth, social security number. by the way ሌላ ጊዜ በደንብ አሳያችኋለሁ እንጂ አሁን ለምሳሌ ሶሻል ሴኩሪቲ ነምበርን ኢንክሪፕት ማድረግ ትችላላችሁ። ስኩዌር ሰርቨር ላይ እሱን ቴክኖሎጂ በደንብ ማወቅ መቻል አለባችሁ። ለምሳሌ አሁን እንምጣና እዚህ አንድ ፕሮዳክት የሚባል ቴብል አለኝ። እዚህ ፕሮዳክት የሚባለውን ቴብል ምን ማድረግ ፈለኩ? ኢንክሪፕት ማድረግ ፈለኩ። ኢንክሪፕት ማድረግ ከፈለኩ ምን አደርጋለሁ? ዳታቤዙ ላይ መጣና ራይት ክሊክ አድርጌ በደንብ ይሁ ታስክ የሚባል አለ። ኦኬ ይሄንን እናንተ እየገባችሁ በደንብ መልመድ መቻል አለባችሁ። ኢንክሪፕት ኮለምን የሚባል አለ። ታያችኋል። ኢንክሪፕት ኮለምን የሚለው ኢንክሪፕት ኮለምን ትሉታላችሁ። የምትፈልጉትን ኮለምን ትመርጡና ኢንክሪፕት ታደርጋላችሁ ማለት ነው። እሱ አንደኛው ኦፕሽን ነው። እንደዛ አይነት ኦፕሽን መጠቀም ትችላላችሁ። ዜን ኢንክሪፕት ያደርግላችኋል ያንን ኮለምን። እነዚህም በደንብ ማየት አለባችሁ። ኔክስት ትሉታላችሁ። ከዛስ ኮለመኑን ሴሌክት ታደርጋላችሁ። የትኛው ዳታቤዝ ላይ እንደሆነ ይኸው ይመጣልኝ። የትኛውን እንደምትፈልገው ይለኛል። ለምሳሌ ፕሮፐርቲ እዚህ ጋር አለኝ። አሁን ማንም ይባላል ፕሮዳክት የሚባል ፕሮዳክት ኔሙን እባክህ ካቴጎሪ እንትን አድርግልኝ ኢንክሪፕት አድርግልኝ ብለው እዚህ መጥቼ ታይፕ ኦፍ ኢንክሪፕሽኑን ነግረዋለሁ። ኢንክሪፕት ማድረግ ትችላላችሁ ማለት ነው። እና ይሄ በጣም አንደኛው ኦፕሽን ነው። ሌላ ጊዜ እንግዲህ ጊዜ ስናገኝ እንዴት ኢንክሪፕት እንደምታደርጉ ታሳያችኋለሁ። ዋናው ነገር ግን አሁን እዚህ ጋር ለማነግራችሁ ቢፈልገው ሶሻል ሴኩሪቲ ነምበር፣ ዴት ኦፍ በርዝ የሚባሉትን ነገሮች ኢንክሪፕት ማድረግ መቻል አለ። ስለ ሴኩሪቲ ማወቅ መቻል አለባችሁ ማለት ነው። ኦኬ ይሄን ጨረስኩኝ። ከዛ እንምጣና አድሬስ ዋን አለ ቫርካር ልበለው ያልኩት። ኦኬ ሰውየውን አድራሻ ነው የምመዘግበው ማለት ነው። ኦኬ አድሬስ ቱ ልበለው ይሄንን። ከዛችኛው ሲቲ ልበለው ከሪጋው። ከዛ ዚፕ አልኩት።
ስቴት አልኩት ፐርፌክት እንደዛ አደረኩት ከዛ ዚፕ ትላላችሁ ትጨርሳላችሁ እንደጨረሳችሁ ሴቭ ነው የምትሉት እሺ አው ሲምፕል ኢት ኢዝ ናው ሁለቱም ነገሮች ሰርቶልኛል ማለት ነው አያችሁ ኢንሰርት ማድረግ ከፈለጋችሁ ኢንሰርት ማድረግ ትችላላችሁ ራይት ክሊክ ታረጋላችሁ እዚህ ጋር ታያችኋል ኦፕን አለው ኦፕን ማድረግ ትችላላችሁ በዲዛይነሩ ቪው ማድረግ ትችላላችሁ በጣም ቀላል ነው ኢንሰርት ማድረግ ትችላላችሁ ኮድ ጽፋችሁ ማለት ነው አሁን ዋናው ነገር ግን ኦብጀክቱን ክሬት እያደረኩ ነው ጉድ ይሄንን ከጨረስኩ በኋላ እንዴት ነው ይሄንን ነገር ከሰዎች ጋር ሼር ማደርገው የሚለውን የሚቀጥለውን ሰዓት ወስደን ኮድ ሪፖዚቶሪ የሚለውን አሳያችኋለሁ ማለት ነው ተመልከቱ ኢንቫይሮንመንታችን ሴትአፕ እያደረግን ነው ኮድ ሪፖዚቶሪ ማለት ምን ማለት ነው የሚለውን ኤክስፕሌን አደርጋለሁ